አንድ ሰው ሁለት አህዮች ነበሩት። እነዚህም አህዮች አንዱ ዋርዴ፣ ሁለተኛው ቡሌ ይባሉ ነበር። ቡሌ ጌታውን በቅንነት ለማገልገል ባለመልካም ፍቃድና ቅን ነበር። ዋርዴ ግን ልግመኛና ሐሳብ ሁሉ በተንኮል የተሞላ ነበር። መጫኛና መደላድል ይዘው ሲቀርቡት አስቀድሞ ለጥ ብሎ ይተኛል። ከዚያም ያነሱት እንደሆነ ለመጫን የሚቀርቡትን ሰዎች ይራገጣል። አንዳንድ ጊዜም የገረመ መስሎ ሲጭኑት ሆዱን ነፍቶ ይቆይና ጫኞቹ አገራማን ብለው መንገድ ሲጀምሩ ጭነቱን አንሸራቶ እየጣለ ግራ ያጋባቸዋል። ስለዚህ ጌታው በየቀኑ ከሱ ጋር መታገሉ ስለሰለቸው ነፃ ለቀቀው። ዋርዴም እንደ ልቡ ሳሩን እየጋጠ ያልል ጀመር። ቡሌ ግን ጉልበቱ ከቻለ የልግምና የተንኮል ሐሳብ በጭራሽ ስላልነበረው ጌታው የጫነውን ሁሉ ዝም ብሎ ይጫናል። ከተጫነም በኋላ ተጠንቅቆና አስቦ የተፈለገበት ቦታ በደና ለማድረስ ይጣጣራል። ስለዚህ ጌታው ጥሩ አህያ ነው እያለ ጭነት ሲያስብ መጫኛና መደላድሉን ይዞ ወደ ቡሌ ብቻ ይሄዳል። እንዲሁም ዘመድ ወዳጆቹ መጥተው አህያ ሲለምኑት ዋርዴ ክፉ ነው፣ ቡሌን ውሰዱ ይላቸዋል። ወይም ለማኞቹ ሁሉ አህዮች የሚያውቁ እንደሆነ ዋርዴ በእጅ አይለንምና ቡሌን ስጠን፣ እርሱ ነው ጥሩ አህያ ይሉታል። በዚህ አኳኳን ቡሌ ጌታውን ብቻ ሳይሆን የጌታውን ዘመድ ወዳጆች ጭምር እያገለገለ ዋርዴም በጤና ሳሩን እየጋጠና እያለለ ሲኖሩ ቡሌ በጭነት ብዛት የተነሳ አንዱ ቁስል ሳይድን ሌላ ቦታ እየተተኮሰ ጀርባው በሙሉ የተገጣጠበ ኮሳሳ ሆነ። ዋርዴ ግን ጠጉሩ ዘይት እንደተቀባ የሚያበለጨልጭና አካሉም የዳበረ ሆነ። ስለዚህ ባዘሮች የነበሯቸው በቅሎችን ለማስወለድ ባለሴት አህዮችም እንደሱ ወደል አህዮች ለማስወለድ ሲፈልጉ አሞሌ ጨው ለጌትየው እየሰጡ ለምነው ይወስዱታል። ከአሞሌ ጨውም የሚበዛው እየተከሰከሰ ቡሌ ተጭኖ ከሚያመጣው ገብስ ወይም ሽምብራ ወይንም ሌላ እህል ጋር ተደባልቆ ኃይል እንዲሰጠውና መልኩን እንዲያሳምረው ይቀርብለታል። ዋርዴ ያንን እየተመገበ ከአህዮች ለጥቂቶች እድለኞች ብቻ የተሰጠውን የድሎት ኑሮ ይኖር ጀመር። ቡሌ ተጭኖ ውሎ ዋርዴ ሲያልል ውሎ ሲመለሱ ለዋርዴ ቡሌ ተጭኖ ካመጣው ገብስ ወይም ሽምብራ ከጨው ጋር ይሰጠዋል። ቡሌን ግን አንድ ጊዜ በዱላ ይደውሉትና አተላ ወይም አመድ መሳይ ቢያገኝ ወደሚቆምበት ያባሩታል። እንዴት ያለ ተሳስቶ የሚያሳስት ዓለም ነው ባካችሁ ይላል ቡሌ። ይህንን ሁሉ ግፍ ይመለከትና ሲገርመው በቅንነት የሚያገለግለውን በዱላ መምታት፣ ለአመፀኛው ገብስ በጨው መስጠት እስኪ እንዲህ ያለው ፍርድ ይባላል ይላል ቡሌ ራሱን እየወዘወዘ። አንድ ቀን ምርር ሲለው ጊዜ እንደ ዋርዴ ልግመኛ ሆኖ ለመሞከር አሰበና ሊጭኑት ሲመጡ እግሮቹን ዘርግቶ ለጥ አለ። የዚህን ጊዜ ጌታው ሆሆ፣ ይህ ገባጣ ደግሞ ዋርዴን እንዳየ ጀርባ የጭነት አይንካው ማለቱ ነው አለና በዱላው ሲያቀምሰው ጊዜ ቶሎ ብድግ ብሎ ተነስቶ ጭነቱን ተጫነ። እንዲሁም በየጊዜው ጭነት እያንሸራተተ በማስቸገርም በመራገጥም እንደ ዋርዴ ኑሮውን ለማሻሻል ቢሞክርም ከዱላ በቀር ሌላ ትርፍ ለማግኘት ስላልቻለ ቡሌ እንደ ድሮ አመሉን አሳምሮ ለመጫን ወሰነ። ቢሆንም እሱ ጌታውን በቅንነት በማገልገሉ ነው በየቀኑ ሸክሙ እየከበደ ሄደበት። ዋርዴ ግን ልግመኛ ስለሆነ ከሸክም ነፃ የወጣበት ብቻ ሳይሆን እሱ ቡሌ ተሸክሞ ያመጣውን እንዲበላ የተወሰነበት ምክንያት ሊገባው አልቻለም። አንድ ቀን ተጭኖ ውሎ ሲራገፍ እንደ ልማዱ አመድ ላይ ተንከባለለና ትንሽ አረፍ ብሎ ጀርባውን ካበረደ በኋላ ግጦሽ ፍለጋ በሄደበት አንድ የዕድሜ አዚም የከበደው አረጋዊ አህያ እግሮቹን ሰተት አድርጎ ዘርግቶ ፀሐይ ሲሞቅ በሩቁ ስላየው ወደ እሱ ሄዶ በታላቅ ትሕትና ሰላምታ ሰጠው። አረጋዊውም እንደምንም ብሎ ራሱን ቀና አድርጎ እንዴት ዋልክ ልጄ፣ ምን ትሻለህ አለው። አባቴ፣ ነገር ላመመው ልብ ጠበበው የሽማግሌ ምክር ነው የሚባለውን የጋፋቶቻችንን ተረት በመከተል ልቤ በነገር ስለታመመ ምክሮን ፈልጌን የመጣሁት አለ ቡሌ። አንተም ሽማግሌ ትመስላለህ፣ ታዲያ አንተ የማታውቀውን ምን ምክር እሰጥሃለሁ? የዛሬ ዘመን አህዮች እንኳንስ በአንተ ዕድሜ ግልገሎችም ቢሆኑ እንምከራችሁ ይሉናል እንጂ ምከሩን ብለው አያውቁ አለ ሽማግሌው።
አረ መጉላላት አለድሜ ጣለኝ እንጂ ሽማግሌስ አይደለሁም። ወዲያውም ምክር ስጡኝ ከሚሉት እንጂ ምክር እንስጥ ከሚሉት ወገን አይደለሁም አለ ውሌ ትህትና በተሞላበት ቃል። ስንት ዓመትህ ነው? ቡሌን ጅብ በበላው ማግስት ነው የተወለድኩት። ማን ነው ቡሌ? አላውቀው። የጌታዬ አህያ ነበር። እሱን ጅብ ስለበላው በእሱ ስም ተጠራው። በዚያን ጊዜ ጅብ አህያውን ሁሉ ይፈጀው ነበር ይባላል። አሃ፣ የክፉ ቀን ጊዜ መሆኑ ነዋ። እንግዲህማ 7 ዓመት ያህል ይሆንሃል ማለት ነው። እውነትም ልጅ ነህ አለ ሽማግሌው። ከድፍረት አይቆጠሩብኝና እርሶ ስንት ዓመት ይሆኑታል የኔታ? አለ ቡሌ። እኔስ 20 ዓመቴ ነው። አሃ ብዙ ነው አለ ቡሌ በመደነቅ። አዎ ክብሩ ይስፋ፣ ለዛሬ ዘመን የአህያ ዕድሜ ትንሽ አይደለም። ጓደኞቼ ሁሉ አልቀው ብቻዬን ቀርቻለሁ አለ አረጋዊ። ያለቁት ጓደኞቹ ትዝ ብለውት እየተከዘ እንግዲህ ይፍቀዱልኝና የመጣሁትን ችግር ልንገሮ አለ ቡሌ። ሽማግሌውም መፍቀዱን ራሱን በመነቅነቅ አሳየው። ለጌታችን እኔና ዋርዴ የሚባል አህያ ብቻ አለ ነው። እኔ ከግልገልነቴ ጀምሮ ያለ ተንኮልና ያለ ልግም አገለግለዋለሁ። ዋርዴ ግን እየተራገጠና እየተኛ አልጫንም ስላለው እምልሎታለሁ። ከተወለደ ጀምሮ ጀርባውን መደላድል ነክቶት አያውቅም። ስለዚህ የኔን ብቻ ሳይሆን የእርሱን ፈንታ ጭምር እየተጫንኩኝ ይኸውልዎት የእርሱንም የእኔንም ዕድሜ ኖሬ አረጀው። ደግሞ የሚገርመኝ እኔ ተጭኜ ውዬ እንደሚያዩኝ ግጦሽ ፍለጋ በፀሐይ ስንከራተት እሱ በጥላ ውስጥ ተኝቶ ውሎ እኔ ተሸክሜ ያመጣሁትን ገብስም ሆነ ሽምብራ ወይንም ሌላ በጨው ተለውሶ ይበላል። እንደሱም ልግመኛ ለመሆን ብሞክር ጌታዬ እንደ ዋርዴ አልተወኝም፣ በዱላ እየደበደበ ይጭነኛል። ስለዚህ የሚያሳርፈኝን ምክር እንዲሰጡኝ ነው ወደ እርሱ የመጣሁት። ዋርዴ እንዲያው ምንም አይሠራ አለ ሽማግሌው። ኧረ እንዲያው በአህያ ምዕመናን ሁሉ እምልሎታለሁ፣ ከማለል በቀር ምንም አይሠራም። ቅድም እንደነገርኩት እኔ ተጭኜ ያመጣሁትን እየበላ መልኩን አሳምሮ ሲያልል መዋል ብቻ ነው። ጥፋቱ ያንተ ነው ልጄ፣ መጀመሪያውን መድኃኒት የሌለው ጥፋት አጥፍተሃል አለ ሽማግሌው እራሱን እየወዘወዘ። እንዴት የኔታ? አለ ቡሌ። እንዴትማ ማለት አስተዋይነት ነው። ይኸውልህ መጀመሪያ ቅንነቱ ሁሉ በአንድ ላይ ማሳየት አይገባህም ነበር? እኔማ በሙሉ ቅንነት ጌታዬን አገልግዬ ደስ ላሰኘው እሱም በበኩሉ ደስ አሰኝቶኝ ይኖራል ብዬ ነበር። የለም ተሳስተሃል። ሰዎች በጎነትህን እንዲያው ከምትሰጣቸው በዋጋ ሲገዙት ከፍ ብሎ ይታያቸዋል። ሁሉንም በአንድ ላይ ከምትሰጣቸው እየቆጠብክ ትንሽ ትንሽ ብትሰጣቸው ይወዱሃል። ሁሉንም በአንድ ላይ በከንቱ ስትሰጣቸው ግን ገንዘባቸው ያደርጉትና እንደገና ልቀንስ ብትል ያው ያየኸው ዱላ ነው ትርፉ። ታዲያውን ምን ይሻለኛል? ዝም ብለህ መጫን። ዝም ብዬ ለመጫንማ ምን ምክር ያስፈልጋል የኔታ? ምክር ድሮ ቀረ ልጄ። እና እንግዲህ የሚያሳርፈኝ ነገር የለም ማለት ነው? አለ ቡሌ ተስፋ ቆርጦ። የሚያሳርፍህ አንድ ነገር ብቻ ነው አለ ሽማግሌው። ምን? ሞት። ወዴት አገኘዋለሁ? ግድ የለህም፣ እርሱ ፈልጎህ ይመጣል። አረ ካገኘሁትስ እኔ በፈለግኩት? አታገኘው። በጣም ሠራተኛ ነው። በዓለም ሁሉ ብቻውን የሚሠራ ስለሆነ እዚህ ውሎ እዚህ አደር አይባልም። ምናልባት በአጋጣሚ ባገኘው እንዴት ያለ ነው? ስሙን ካልሆነ መልኩን የሚያውቀው የለም። ጠላት እየፈራ መልኩን ይለዋውጠዋል ይባላል። እርስዎ እንደሚሉት ከችግር የሚያሳርፍ ከሆነ ምን ጠላት ኖሮት ይፈራል? ግድ የለም፣ የሚያሳርፈኝ ከሆነ አላጣውም፣ እፈልገዋለሁ ብሎ ቡሌ ከሽማግሌው ተሰናብቶ ሞትን ፍለጋ ሄደ። ያን ዕለት ሌሊት በአንድ በኩል ጌታው ሲፈልገው ቡሌ ጫካ ለጫካ ሞቱን ፍለጋ በሄደበት ጅብ አገኘው። ቡሌ ግን አውጪን ነፍሴን ጋልቦ ወደ መንደር ተጠጋና አመለጠ። በበነጋው ወደ ሽማግሌው አህያ ሄዶ የኔታ
ያን ትላንት የነገሩኝን ሞት የሚባለውን ከንቱ ሳላገኘው እሱን ፍለጋ ጫካ ለጫካ ስነዋልን ጅብ ሊበላኝ እንደምንም ሮጬ ለጥቂት ነው ያመለጥኩት አለ። ሽማግሌውም ሳቀና ሞትን ከፈለግ ለምን ሮጥክ አለው። እንዳይበላኝ ነው አይኔታ፣ ሞትን ፈለግኩ እንጂ ጅብ አልፈለግኩም። ምነው ትናንት ነግሬ ሞት በጅብ በበሽታ በረሃብ ወይም በሌላ ነገር ተመስሎ ይመጣል እንጂ በራሱ መልክ ተገልጦ ታይቶ አይታወቅም አላልኩህም ነበር? እርሶስ ብለው ነበር። ብቻ ትላንት ያገኘሁት ጅብ ያው እውነተኛ ጅብ ነው እንጂ በጅብ የተመሰለ ሞት አልነበረም። ይመኑኝ ኔታ አለ ቡሌ።